ዶክተራችን ሜሮን በረዳ በአዋሽ ወልዲያ ሐራ ገበያ የስራ እድል ካገኙ ወጣቶች መካከል አንዱን የሚያስቃኝ ዘገባ አዘጋጅታለች። እንደሚከተለው ይቀርባል። ስሜ ብሩክ ዘገየ ይባላል። ከዚህም ስራ በጥራት ተቆጣጣሪ ነው። እዚህ ያለውን ስራ ያው ተወዳድሬ ነው የገባሁት። ተወዳድሬ ያው ተፈትኜ ነው የገባሁት። ብዙ ጥቅም ነው ያገኘሁት። ለምሳሌ በኢኮኖሚ ደረጃም ይሆናል፣ በስራ እድልም ፈጠራ ይሆናል። ከዛም ባለፈ ደግሞ ኤክስፔሪየንስ እዚህ ለምሳሌ እና ለእኔ ይሄ አዲስ ነገር ነው። አዲስ እውቀትም አግኝቼበታለሁ። አሁን ያለው የስራ ልምድ ነው። ይሄ የስራ ልምድ ወደፊት በጣም ጠቀሜታ ነው፣ ይጠቅመኛል። ጥቅሙ ለምሳሌ ስራ እድል ፈጠራለህ፣ ሌላው እውቀት እናገኝበታለን። ምክንያቱም እዚህ የውጭ ሀገር ሰዎች አሉ። እነሱ ደግሞ ብዙ ኤክስፔሪየንስም ያላቸው ናቸው፣ ብዙ ቴክኖሎጂ ጋር የሚያዩ ናቸው። ያ እነሱ ቴክኖሎጂ ወደዚህ መጥቶ ያው እኛ ጋር ሼር አድርገው እኛም እንድናውቅ ያው ጠቅሞናል። እንደዚህ አይነት ፕሮጀክቶች ደግሞ ሌላ ቦታም እንደዚህ ቢከሰቱ ያው ይታወቃል። እኛ ሀገር ላይ ብዙ ስራ አጥ እንዳለ ይታወቃል። ተመራቂውም ብዙ ነው እና እኔም በእግሬ ተመርቄያለሁ። ከዩኒቨርሲቲ ነው የተመረቅኩት እና እንደዚህ የተመረቁ ሰዎች ብዙ አሉ፣ ስራ አጦች ብዙ ጓደኞች አሉ እና እንደዚህ አይነት ፕሮጀክት ቢከፈቱ ኦልሞስት ሁሉም ስራ የተመረቁ የተቀመጠ ሰው ስራ ውስጥ ገብቶ ስራ መስራት ይችላል። ስራ ሰራ ማለት ደግሞ ሌላ መጥፎ ነገሮች ያልሆኑ ነገሮች ሊከሰቱ አይችሉም ማለት ነውና ተጨማሪ ፕሮጀክቶች ወደዚህ ቢመጡ በጣም አድቫንቴጃቸው በጣም የላቀ ነው ብዬ ነው የማስበው።